ያሉበት ሳይገለጽ በጊዜያዊ ማረፊያ እንዲቆዩ ለሚደረጉና አስገድዶ መሰወር ለሚፈጸምባቸው ኢትዮጵያውያን ዜጎችና ቤተሰቦቻቸው ፍትህ እንዲሰጥ ተጠያቂነትም እንዲሰፍን የኢትዮጵያ ሰብአዊ መብቶች ኮሚሽን ጠየቀ። ኮሚሽኑ ዛሬ ባወጣው መግለጫ እንዳለው በአዲስ አበባ በአማራና ኦሮሚያ ክልሎች ከ2015 ጀምሮ በመንግስት የጸጥታ ኃይሎች ተወስደው ያሉበት ቦታ ሳይታወቅ የቆዩ ከ50 በላይ ሰዎች አቤቱታዎችን መመርመሩን ገልጿል። ተጎጂዎች በአብዛኛው የሰሌዳ ቁጥር በሌላቸው ተሽከርካሪዎችና በታጠቁ ሲቪል ወይም የደንብ ልብስ በለበሱ የጸጥታ አካላት በግዳጅ የተያዙ መሆናቸውን ያስታወቀው ኮሚሽኑ የጸጥታ አካላት ከተያዙ ሰዎች ቤተሰቦች ጋር ድርድር በማድረግ ሁኔታውን የገንዘብ ማግኛ ምንጭ የማድረግ ህገወጥ ድርጊት መታየቱንም አሳውቋል። ለሰባት ወራት አካባቢ ተይዞ መቆየቱን ለኮሚሽኑ የገለጸው አንድ ታሳሪ በስፍራው 60 ያህል ሰዎች ተይዘው እንደነበር መመከቱንና መረጃው ጣ በሚል ድብደባ እንደተፈጸመበት ተናግሮ ይህንን መሰል ድርጊት እንዲቆምና ለተገጂዎች ፍትህ እንዲሰጥ ተጠያቂነትን እንዲረጋገጥ ጠይቀ። በኡጋንዳ ከዋና ከተማዋ ካምፓላ በስተሰሜን 25 ኪሎ ሜትር ርቀት ላይ አንድ ነዳጅ የጫነ ቦቴ በእሳት በመያያዙ የሞቱ ሰዎች ቁጥር 15 መድረሱን የሀገሪቱ ፖሊስ አስታወቀ። በቃጠሎ በርካታ ሰዎች መቁሰላቸውንም ታውቋል። የዩክሬን የውጭ ጉዳይ ሚኒስትር በተለያዩ አፍሪካ ሀገራት በኦማን ጉብኝት ያደርጉ ነው። ዛሬ ተጀምሮ ሰኞ በሚያልቀው የጉብኝታቸው መዘርዝር ውስጥ ኢትዮጵያ አልተካተተችም። የውጭ ጉዳይ ሚኒስትር አንድሪ ሴይቢጋ በኦማን፣ አንጎላ፣ ግብጽና ደቡብ አፍሪካ ጉብኝት የሚያደርጉ ሲሆን ከየሀገራቱ መሪዎች ተገናኝተው ይወያያሉ ተብሏል። ባለፈው ሰኔ ወር በዩክሬን ፕሬዝዳንት ዘለንስኪ የተረቀቀውና 10 ነጥቦችን ያካተተው የሰላም ሐሳብ የሀገሪቱ የግዛት አንድነት እንዲከበርና የሩሲያ ጦር ከዩክሬን ጠቅልሎ እንዲወጣ የሚል ሐሳብ የተካተተበት ነው ተብሏል። ይህም ሰነድ እስካሁን ወደ 80 የሚሆኑ ሀገራት የተቀበሉ ሲሆን ዩክሬን የተጨማሪ ሀገራት ድጋፍ ለማሰባሰብ ጥረት እያደረገች እንደሆነ የብሪክስ መድረክ የአዳጊ አገራት ድምጽና ፍላጎት ማንጸባረቂያ መሆን አለበት ስትል ግብጽ አሳሰበች። የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ዛሬ በተጀመረው የብሪክስ አባል ሀገራት ስብሰባ እንዳሉት ጥምረቱ ለአዳጊ ሀገራት ድምጽ ሊሆን ይገባል። የተለያዩ ሀገራት የኢኮኖሚ ትብብር መድረክ የሆነው ብሪክስ ዛሬ በሩሲያ ሲጀመር የሀገሪቱ ፕሬዝዳንት ቭላድሚር ፑቲን የእንኳን ደህና መጣችሁ መልእክት አስተላልፈዋል። ፕሬዝዳንት ፑቲን ከተለያዩ ሀገራት መሪዎችም በጋራና በተናጥል ውይይቶች ማድረጋቸውን ለማወቅ ተችሏል። ፑቲን መድረኩን ሲከፍቱ በአሁን ጊዜ በተለያየ ሀገራት የሚጣሉ ማዕቀቦችና ፍትሃዊ ያልሆኑ የንግድ ግንኙነቶች መጨረሻቸው የኢኮኖሚ ውድቀት ነው ሲሉ ተናግረዋል። ኢራን ፕሬዝዳንት ማሱድ ፔሽኪያን የብሪክስ አባል ሀገራት በጋዛና በሊባኖስ ያለውን ጦርነት እንዲያከትም የበኩላቸውን እንዲያደርጉ ጥሪ አድርጓል። ብራዚል በበኩሏ በዩክሬን የሚካሄደው ጦርነት እንዳይስፋፋ ጥረት መደረግ ይገባል ማለቷን ታውቋል። በአጠቃላይ በውይይቱ የተሳተፉ አባል ሀገራት በዓለማችን እየተካሄደ ያለው ፍትሃዊ ያልሆነ ያሉትን የንግድ ሚዛን ማዕቀቦችና በመካከለኛው ምስራቅ እየተካሄደ ያለው ጦርነት እጅግ የእስራኤል ድሮኖች ጥንታዊትና ታሪካዊት የሆነችውን የታይሪ ከተማን መደብደባቸው ተሰማም። ከከተማዋ የወጡ ተንቀሳቃሽ ምስሎች በከተማዋ መሃል ከባድ ፍንዳታና የተጠመለመሉ ጭሶች ያሳያሉ። ከሊባኖስ ዋና ከተማ ቤይሩት በስተደቡብ 50 ኪሎ ሜትሮችን ርቃ በምትገኘውና ከታላቁ እስክንድር ጋር ስሟ የሚነሳው ጥንታዊት ከተማ የተካሄደው ድብደባ ስላደረሰ ጉዳት ግን እስካሁን የተባለ ነገር የለም። ከድብደባው ቀደም ሲል የእስራኤል የመከላከያ ሰራዊት የአከባቢው ነዋሪዎች ለደህንነታቸው ወደ ተሻለ ቦታ ለቀው በአከባቢው በመትገኝ ሌላ መንደር ላይ ባደረሰችው የአየር ጥቃት 3 ሰዎች መገደላቸውንም ታውቋል። ጎላ ወደ ቴል አቪቭ ከተማ በርካታ ሚሳኤሎች ማስወንጨፉን እስራኤል አስታውቃለች። ከተወነጨፉት ሚሳኤሎች ሁለቱ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በእስራኤል ጉብኝታቸው ወቅት ይዘውት ከነበረው ሆቴል ሰማይ ስር ከሽፈው ሲነዱ ታይተዋል ነው የተባለው። በኢራን ይደገፋል የሚባለው ሂዝቦላህ በበኩሉ በሃይፋ የሚገኘውን የእስራኤል ወታደራዊ ካምፕ በሮኬቶች ማጥቃቱን ገልጿል። ስለደረሰው ጉዳት ግን ያለው ነገር የለም። ይሁንና እየፈጸምኩት ያለው የሚሳኤል ጥቃት የሊባኖስ ህዝብን ለመጠበቅና እስራኤል በሊባኖስ እየፈጸመ እንዲህ ሐማስ ከፍተኛ የአመራር አባል ለጉብኝት ሞስኮ መግባታቸው የሩሲያ ዜና ምንጮች አስታወቁም። የሐማስ የፖሊስ ቢሮ አባል ሙሳ አቡ ማርሱክ ዛሬ ሞስኮ የገቡ ሲሆን ከሩሲያ ባለስልጣናት ጋር ይወያያሉ ተብሏል።
የፖሊት ቢሮ አባሉ በሞስኮ ቆይታቸው ከሀገሪቱ ባለስልጣናት ጋር ይነጋገራሉ ቢባልም ከማንና በምን ርዕሰ ጉዳዮች ላይ እንደሚወያዩ የተገለጸ ነገር የለም። እስራኤል፣ ዩናይትድ ስቴትስ፣ የአውሮፓ ህብረት፣ ብሪታንያና ተከታዮቻቸው በአሸባሪነት በፈረጁት የፍልስጤም ታጣቂ ቡድን ሐማስና በእስራኤል መካከል የተፈጠረው ጦርነት ዩናይትድ ስቴትስ የዲፕሎማሲ ውድቀት ምዕራባውያን ሀገራት በዩክሬን ጦርነት ላይ በአንድ ወይም በሌላ መልኩ የሚያደርጉት ተሳትፎ የኒውክሌር የጦር መሳሪያ ወደ መጠቀም ሊያመራ ይችላል ስትል ሩሲያ አስጠነቀቀች። ፎሰኙ አሜሪካ ለዩክሬን $400 ሚሊዮን ወታደራዊ ድጋፍ እንደምትሰጥ ይፋ ማድረጓ ይታወሳል። አሜሪካ ይህን ድጋፍ የምታደርገው የአሜሪካ መከላከያ ሚኒስትር ሎርድ አውስቲን ዩክሬንን በጎበኙበት ጊዜ ነው። ጀርመንም ሰሞኑ ለወታደራዊ ድጋፍ የሚል የገንዘብ ድጋፍ አድርጋል። ፕሬዚዳንት ቮሎዲሚር ዜሌንስኪ ሰሜን ኮሪያ ሩሲያን ለማገዝ ወታደሮች ልታዘምትብኝ ነው ሲሉ ከሷል። ዜሌንስኪ እንዳሉት ሰሜን ኮሪያ ለሩሲያ ተደርባ የሚጓጉ 10,000 ወታደሮች ልትልክ እየተዘጋጀች ነው ያሉ ሲሆን እስካሁን 1,500 የሚሆኑ የሰሜን ኮሪያ ወታደሮች ከሩሲያ ጎን ተሰልፈው እየወጉኝ ነው ማለታቸው ይታወቃል።